እኔ ስሜ ዘላለም ይታገሱ እባላለሁ። በዚህ ለካ አንተ ትራይቸር ለካ ትመረህ ያርለ አክባድ ክባድ ራስህ መቆለል አያስፈልግም፣ ለካ መንጠባረር አያስፈልግም። ምን ዝም ብሎ እንደ ህይወት ሲፕል ማድረግ ነው። ለኮለል ተመልካች እንደዚህ ጥሩ ነው። አዎ ሰዎችም ዘና ብሎ እንትን። እኔ ዘላለም ይታገሱ እባላለሁ። ሁለት ልጆች አሉኝ። አግብቼ ማለት ነው አግብቼ ባለቤቴ ሀኒ ትባላለች። የመጀመሪያ ልጄ በእምነት ዘላለም ይታገሱ ትባላለች። ሁለተኛዋ ልጄ ደግሞ በአምላክ ዘላለም ይታገሱ ትባላለች። አንደኛዋ ኬጂ ገብታለች። እነሱ ማስተዋወቅ በጣም ስለምወድ ነው። በእናትህ ሙት። እንደዛ ነው። ባለቤቴ ሀኒ ትባላለች። እኔ ልፍታ እንዴ? አፉ አካባቢ ነው በአንተ እንትን። እኔ ላምበረት ነው ተወልጄ ያደግኩት። መጀመሪያ ሰሚት ኮንዶሚኒየም ነበረ የምኖረው። እዚያ ቤት ክራይ ሲወደድ ወደ ጣፎ ጣፎ ኮንዶሚኒየም ነው የምንኖረው አሁን። እዛ ትንሽ ቤቱ ቆንጆ ነው፣ ባለ ሁለት መኝታ ነው። ጨረሱ እኮ ያዩ እና ቤት አንዳንድ ስራ ሲሰራ ልጆች አረ ውረድ፣ ከምላሴ ላይ ውረድ። እሺ ሊላውራ ጥያቄ ነው። ማርታ ጎይቶም ሲባል መጀመሪያ የሚመጣል የሰውነት አካል ጊዜ ፈተኔ ነው። እንዴ ከማርታ የሰውነት አካል ይመጣል? አይኖ አይች ማን ነው? ምንድን ነው የሚመጣልኝ? አረ እንዳለ ነው የምትመጣልኝ። ራሷ እንዳለ መምረጥ አለብኝ። እዚሁ ልምረጣ እንጂ እኔ ለምን ልክ ማርታ ጎይቶም ሲሉ አይደለም እንዴ? ተለይቶ የሚመጣ ነገር አለ? ማርቴ እኔ አሁን እዚህ ላይ ያደረዋል እግዚአብሔር እኮ እናንተ የመጣባችሁ ነው አይደል? ወይ የመጣባችሁ እናንተ የመጣባችሁ ተናገሩ። አይደለም እኔ እንዳለ ነው የምትመጭብኝ። አይኗ አረ እሱማ ውሸት ነው። ይሄ ውሸት ነው ግን። እሺ እስቲ ጥርሷ ትዝ እንደማለኝ ጥርሷ፣ ይሄ ድርብ ጥርሷ ይመጣልኛል። ለምን እንደሆነ ታውቃለህ? በጣም ነው የሚያምረው እንደዚህ አይነት ጥርስ። አንድ የማትረሳው አዝናኝ አስቂ ገጠመኝ ካለ አጫውተን። አንድ ስራ ላይ በጣም ረዥም አመት ሲሆነዋል፣ ሽሪ የሚባል የኦሮምኛ ዳንስ ታውቃላችሁ፣ አንገት የሚንቀሳቀስበት እና ገና እንደጀመርን አካባቢ ነው። እና ልጅቷ በዊግ ተሰርታ መጥታ ነበር እና ሽሪ እየሰራች ፀጉሯ ወልቆ ከሰር እና ይሄ ነው ይህ የምንረዛው ነገር አይደለም። እና እባካች በነገራችን ላይ እኔም አገባ ሴት ፀጉሯ የራሷ እንዲሆን እፈልጋለሁ። ክንደኔ ማለት እና ቆይ እንዴ እንትንስ ምንክ ሰብስክራይብ አድርጉኝ እንጂ ቸርነት ፍቃዱ የሚል ያለኝ ዩቲዩብ እና አካውንት ሰብስክራይብ አድርጉኝ። ብዙ ቪዲዮዎች እለቅላችኋለሁ።